ቅድም እንግዲህ ያው ያነሳሁት ነገር አለ ፍልሰት ላይ ያባሱ የሆነ ፖሊሲ አላወጣና የምናደርጋቸው ነገሮች ሁሉ የተቃኙት ትራፊኪንግ እና ብሮከርስ ይሄ ደላሎችና ስደትን የማስቆም ጉዳይ ላይ እና ይሄ ባይ ዘ ዌይ ሊገርመን አይገባም። ሰባተኞች እዛ እኔ አሁን ዩኤኢ ምናምን ኢንተርቪው ያበኳቸው የቤት ሰባተኞች እንደዚህ ከምንሆን ቢቀር ይሻላል ነው አይደለ? እዛ ያለው ሰው የሚለው ስለዚህ ምርጫው ከምንገደል እንደዚህ አይነት እዳ ውስጥ ከምንገባ ይቅር ነው እንትኑ። ግን ደግሞ ይቅር ሲባል ተዘጋ ተባለ አይደል? 2013 ላይ ለብዙ ዓመት ተዘግቶ ነበር። a year ago ነው የተከፈተው። ግን የዛን ጊዜ መውጣቱ አልቀረም። ምንድነው የሆነው? በውሃና በእግር በሲናይና በየመን እየተደረገ እንደውም ሞር ብዙ ሰዎች ወደ ትራፊኪንግ ቻነል እና ወደ ብሮከርስ እጅ እንዲወድቁ ነው የተደረገው። ስለዚህ አሁን እኔ ብዙ ይሄን ጉዳይ ለማያውቁት ሰዎች እነባንቺ የኖሩበት ላይፍ ስለሆነ ያውቁታል። ግን ለብዙዎቻችን ህገወጥ ምናምን መደበኛ የሚለውን ነገር ግልጽ ለማድረግ እፈልጋለሁ። ምክንያቱም መንግስታችንን ቻለንጅ ማድረግ የምንችለው መንግስት እያደረገ ያለውን ጉዳይ ለመረዳት ስንችል ነው ብዬ ስለማስብ ሰው ሁለት ሰዎችን እንውሰድ። አሁን እዚህ ጋር ሁለት ኢትዮጵያውያን የመጀመሪያዋ በጣም ብዙ ሰዎች አሁን ከገጠር ነው የሚሄዱት ወደዚህ አካባቢ። ገጠር ከተማ ከክልል የመጣች አንድ ሴት አለች። ስም ልስጣት ከተባለ በራሴም እኔ ነኝ እንበል አይደለ? እዚህ ጋ ጽዮን አንቺን ሁለተኛ አድርጌሻለሁ ለዲስካሽን እንዲመች። እነዚህ ሰዎች የሚሄዱበትን መንገድ እንየውና በህገ ወጥ ስለሄዱ ወይስ በህግ መደበኛ ስለሄዱ ምን አይነት የመብት ጋራንቲ ወይም ጥሰት ይገጥማቸዋል የሚለውን አንደርስታንድ እናደርገው መጀመሪያ ዳይኮቶሚው እንዲገባን። እንግዲህ መንግስት ያስቀመጠው ህግ አለ፣ ያወጣው ህግ የሰባተኛ አገናኝ ደላሎችን የሚገዛ ህግ ነው። እሱ ደግሞ ተሻሽሏል 2016 ላይ ሰፋ ተደርጎ። ግን ይሄ ነው አሁን ያለው መመሪያ። እድሜዋ 18 ዓመት ካልሆነ አንዲት ኢትዮጵያዊ፣ በትምህርት ደረጃዋ ቢያንስ ስምንተኛ ክፍል ካላጠናቀቀች፣ በምትሄድበት ሀገር ለስራ የሚያዘጋጃት በቂ ክህሎት እንዳላት የሚያረጋግጥ የቴክኒክና ሙያ ስልጠና ወስዳ ምስክር ወረቀት ከሌላት፣ እና ደግሞ በሰባተኛና ማህበራዊ ጉዳይ ሚኒስቴር ሄዳ ውል አጽድቃ ለዛ ደግሞ መታወቂያ ካልተሰጣት ይች ሰው ህገወጥ፣ የእሷ ጉዞ ህገወጥ ነው ይላል ሚኒስትሩ ማለት ነው። ስለዚህ እንግዲህ እነዚህን ሁሉ አራቱን ኮንዲሽኖች አድርጋ በሰባተኛና ማህበር እንትን ጉዳይ አልፋ ማህተም የተመታላት ሴት ናት። ህገኛ የምትባለው ወይም በህገ ሄደች የምትባለው እንግዲህ ምን ያክሉ ነው በዚህ መልኩ የሚሄደው የሚለው እነ ባንቺ የሚያውቃሉ። ጥናቶቹን በግልጽ ያስቀምጣሉ። በጣም ማይኖሪቲዎቹ ናቸው በዚህ መልኩ ከሰባተኛና ማህበራዊ ጉዳይ ማህተም መታወቂያ ተሰጥቷቸው በዛ መልኩ የሚያልፉት እና ያንንም ለማድረግ እዚህ ጋር የተቀመጡት ዝርዝሮች አሉ። አልገባባቸውም። ብዙ ወጪዎች አሉ። ወጪዎቹ በማን ነው የሚሸፈኑት? የኢንሹራንስ አለ፣ መኖሪያ ፍቃድ፣ ኦል ኦፍ ዲስ ቲንግስ። በዚህ መልኩ የሚወጡት ጥቂት ሰዎች ይህንን ሁሉ አሟልተው ማረጋገጫዎች ብዙ ተሰጥቷቸው ማለፍ ያለባቸው ህጉ። ስለዚህ ህጋዊ መንገድ የተባለው እንግዲህ ይሄ ነው። ስለዚህ አሁን ህጋዊ የሚለውንም ደግሞ ድጋሚ ድሪል ማድረግ አለብን። እዛ ጋር የተቀመጠው መመሪያ ጭንቅላታችሁ ውስጥ አስቀምጡትና መደበኛ ጉዞ ደግሞ የሚሉት አለ። ኢሬጊላር እና ሬጊላር ማይግሬሽን የሚባለው አንደኛው ኢሊጋል ኢንሊጋል ነው፣ ሁለተኛው ህጋዊ መደበኛና መደበኛ ያልሆነ። መደበኛ ጉዞ የሚባለውን በሁለት ነው። መደበኛ ሆኖ አንደኛውን ህጋዊ ይለዋል መንግስት፣ አንደኛው ደግሞ ህገ ወጥ ይለዋል በአዋጁ መሰረት። ህጋዊ ሆኖ ለመውጣት አንድ ሰው እኔ ነኝ አሁን እዚህ ጋር አማራጮች ሶስት አሉኝ እንበል። ፍቃድ ባለው ኤጀንሲ አማካኝነት የሰባተኛና ማህበራዊ ጉዳይ የሚያወጣቸው ላይሰንስ የተሰጣቸው ኤጀንሲዎች አሉ። አንደኛው እሱ ጋር ሄጄ ቅድም የተባለውን ነገሮች አሟልቼ ማህተም አስረክቼ ከመንግስት ልወጣ እችላለሁ። ሁለተኛው ደግሞ በግል ጥረት፣ አሁን ለምሳሌ አክስቴ ወይ አክስቴ ልጅ ዱባይ የምትሰራ ከነበረ እሷ ልትመለስ ስትል የእሷን ቦታ ለመተካት እንትን ታገናኘኛለች፣ ኮንትራት ታስመጣልኛለች፣ እሱን አጽድቄ ሌሎችን ሁሉ አሟልቼ የተባሉትን ልወጣ እችላለሁ። እሱም በራስ ጥረት የሚደረግ ወይም ዳይሬክት ኤምፕሎይመንት ይሉታል። እሱም ህጋዊ ነው ይለዋል መንግስት። በመደበኛ መንገድ ሆኖ ግን ውል ሳላጸድቅ በግል ጥረት
ቢሄድ ቴክኒካሊ አሁን ባለው ሁኔታ ህገ ወጥ ነው የሚለው መንግስት። ምክንያቱም እንዳሳየዋችሁ በሚኒስትሩ መታወቂያ ሳይሰጠኝ ነው። ሶ በዚህ መልኩ ሊወጣ ይችላል አይደለ? ጽዮን ደግሞ ጽዮን ምን ልታደርግ ትችላለች? እንዳጋጣሚ ሆኖ ማለት ነው። መደበኛ የሆነው ነገር ወይ አልቻለችም ከበዳት ወይም የተሻለ አማራጭ ይሻለኛል ብላ ፍቃድ የሌለው ደላላ ወይ ሊያታልላት መጥቶ ጠይቋት ሊሆን ይችላል ውሰድሽ ብሎ ቅድም እንዳነሳችሁ ባንቺ በየገጠሩ እየሄዱ እንደዚህ ያታልላሉ ከየትምህርት ቤቱ። እንደዛ አድርጋ ልትወጣ ትችላለች። ማይንድ ዩ ፓስፖርት አላት፣ ኤምፕሎይመንት ኮንትራክት መጥቶላታል፣ ኦፊሻል የሆነ ትራቨል ዶክመንቶቿን ሁሉ ጨርሳለች። ግን በሚኒስቴሩ ማህተም ተሰጥቷት በዛ ፕሮሰስ አላለፈችም። እሷ እንግዲህ አሁን መደበኛ ያልሆነ እና በሆነ መልኩ ነው የሄደችው። ይህንንም አሁን የኢትዮጵያ መንግስት ህገወጥ ነው የሚለው። ከዛ በኋላ ሁለቱ አለ ኮንፊውዝ ማድረግ የሌለብን ነገር፣ አንደኛው ሂውመን ስማግሊንግ የሚባለው በመኪና የጫኗቸው ወይም በውሃ ሊያሻግሯቸው ኮንትራት ፈርመው ቴክኒካል ኮንትራት ካሻገርከኝ 500 ብር እሰጥሃለሁ፣ መተማ ተነስቼ ሱዳን ስገባ ይሄዳለሁ። ከዛ እሱ ህገወጥ የሰው አዘዋዋሪ እንለዋለን። እሱ ቴክ ኦብቪየስሊ ኢሊጋል ነው። ከዛ ደግሞ ሂውመን ትራፊኪንግ አለ ወይ በህገወጥ አዘዋዋሪ ጀምረው ይሸጣሉ። በቃ ከዚህ በኋላ ኮንትራታችን ፈርሷል፣ እሸጥሻለሁ፣ ለሌላ ሰው መቀባበል ይኖራል። ዳትስ ሂውመን ትራፊኪንግ። እነዚህን ለይተን ማየት አለብን። እነዚህ ሁለቱ ብዙ ጊዜ ኮንፊውዝ ይደረጋሉ፣ ግን እነሱ ኢሊጋል ናቸው። ዴርስ ኖ ኩዌስቸን አባውት ዘም። ግን ይህንንም አድርገው የሚወጡ በጣም ብዙ ኢትዮጵያውያን አሉ። እነሱን አይደለም ፎከሳችን፣ አሁን በዚህ መልኩ የሚወጡት አይደለም ፎከሳችን። ሶ አሁን እኔ መጀመሪያ በህጋዊ መንገድ የወጣሁት ዱባይ ለጽ ዱባይ ስደርስ ምን ያጋጥመኛል? ህጋዊ ነኝ፣ አሰሪዎቼ ቤት እያለሁኝ ቅድም እነ ባንቺ ቪዲዮ ላይ ያነሷቸው ብዙ አይነት ነገሮች ይገጥሙኛል። ማጆሪቲ ባይ ዘ ወይ ሁሉም አይደለም ግን ሲግኒፊካንት ማጆሪቲ በዚህ መልኩ ነው የሚሄዱት። የጉልበት ብዝበዛ ሊገጥማቸው ይችላል፣ አካላዊና ስነ ልቦናዊ ጥቃቶች፣ የወሲብ ጥቃት እና ደሞዝ መከልከል፣ ፈቃድ መከልከል፣ ፓስፖርት መቀማት። እነዚህ እንግዲህ የሰራተኛ ሌበር ኤክስፕሎይቴሽን የምንላቸው ወይም ደግሞ ሌበር ቫዮሌሽንስ የምንላቸው ጋር በጣም እንትን ይላሉ፣ ይመጋገባሉ። ይሄ ሲገጥመኝ ምን ማድረግ እችላለሁ? ድጋፍ እፈልጋለሁ። መጀመሪያ ህጉ የሚለው ያስቀጠረኝ ኤጀንሲ አለ፣ እሱ ጋር የዱባይ ተወካይ ካለው እደውላለሁ። የዱባይ ተወካዩ ቅድም እንደተባለው አላቅልሽም ልታደርጊ መጣሽ ይለኛል። ሞስት ፕሮባብሊ ልትሰሪን የመጣሽው አፍርስ ስሪ። አንዳንዱ ደግሞ ነይ ብሎም እዛው ኦፊስ ውስጥ የሚደበድብ የሚያስብ ለሌላ የሚያከባይ ብዙ አይነት ጉድ አለ። እኔ እነሱ ስላነሱት አላነሳውም። ይሄ ሊያጋጥመኝ ይችላል። ቲፒካል ጆርኒ ነው ይሄ። ከዛ ኦኬ ኤምባሲ ጋር ልደውል፣ ምክንያቱም መንግስት ህጉ ላይ የሚለው እንደዛ ነው። እንደዚህ ስትሆኑ ኤጀንሲው ካልሰማችሁ ኤምባሲው ጋር ደውሉ። ይሄን አላነሳውም ምክንያቱም በጣም ብዙ ባንቺ ሄዳበታለች። የኢትዮጵያ ኤምባሲዎች በመካከለኛው ምስራቅ ላይ ምንም አይነት እርዳታ ለማድረግ ዝግጁነት ካፓሲቲም ፍላጎትም የሌላቸው ናቸው ጆርኒያቸው። ስለዚህ ኤምባሲው ምን ይለኛል? አፍርሽ ተቀመጭ። ላያነሱትም ሲጀመር አያነሱትም ስልኩን እንዳለችው፣ እኔም በጥናት የለያየሁ አያነሱትም። ግን ካነሱትም ልትሰደቡ ትችላላችሁ ሞስት ፕሮባብሊ፣ ወይም ደግሞ በቡም ከፍቶ ሊያስተናግዳችሁ የሚችል ሌበር አታቼ ወይም ደግሞ ጠበቃ ይቁምላችሁ ሞስት ፕሮባብሊ። ስለዚህ እኔ ይህንን አማራጭ ስሞክር ካልተሳካልኝ ያለኝ አማራጭ በህጉ መሰረት የኢትዮጵያ ያለው ሚኒስትር የሰራተኛ ማህበራዊ ጉዳይ ቤተሰቦቼን ደውዬ እባካችሁ እንደዚህ እያደረገኝ ነው ኤጀንሲው ኤምባሲ አልሰማ ብሎኛል፣ ክሰሱልኝ። ዳትስ ዋን ኦፕሽን። ቬሪ ፊው ስክሰስ ሬት ይህን ካየ ነው ቬሪ ፊው ፒፕል ሁ ስክሲድ በዚህ መልኩ መብታቸውን ለማስጠበቅ። ከዛ በኋላ ያለኝ አማራጭ ቤተክርስቲያን ካለ ወይ ደግሞ መስጊድ ካለ ኢትዮጵያውያን እነሱ ጋር ሄጄ እርዳታ መፈለግ ነው። ይሄ ነው እንግዲህ የኛ ኤምባሲ መካከለኛው ምስራቅ ላይ ይሄ ነው ኤምባሲያችን። በሱ መልኩ እርዳታ ላገኝ፣ የገንዘብ የሀሳብ እና ሌሎች እርዳታዎች ላገኝ ይችላለው። ከዛ በኋላ ይሄ ካልተሳካልኝስ ምን አደርጋለሁ? ሞስት ማጆሪቲ የሚያደርገው ኦኬ መጥፋት አለብኝ ከአሰሪዎቼ ሊል ይችላል። እኔ ያገኘሁት በቃ በዚህ ምክንያት ብዙ ሰው ይወጣል። ወጣ ከቤቱ ማለት ደግሞ ፓስፖርቱን ጥሎ ሊወጣ ፕሮባብሊ ፓስፖርቱ ተይዟል በሰራተኛው። ስለዚህ ፓስፖርቴን ትቼ ይወጣለሁ። የመኖሪያ ፈቃድ እዛ ጋር አቆመ። ከፋላ ሲስተም እያለ የምንለው እሱ ነው። እኔ ዱባይ ላይ ያለኝ ፍቃድ ከአሰሪዬ ጋር የተያያዘ ነው። የመኖሪያ ፍቃድ ይጠፋል እዛ ጋር ህገወጥ ሆንኩኝ ማለት ነው። በህግ ተከትዬ የመጣው ሰው
all of a sudden እነዚህ ጉዳቶች ሲፈጠሩብኝ ሲደርሱብኝ ድጋፍ ሳጣ መንግስት ፌልስ ያደርገኝ ከዛ በኋላ የወሰድኩት ራሴን ለማዳን የወሰድኩት ምርጫ ህገወጥ ያደርገኛል ወይ ደግሞ እንዳለችው ባንቺ አይምሮህም ውስጥ ብዙዎቹ አሁን እኔም በነበርኩበት ጥናት በማደርግበት ጊዜ በጣም ጭንቅላታቸው የአይምሮ ችግር ደርሶባቸው በመኪና የሚገጩ አሉ እንደተባለው ራሳቸው የሚያጠፉ በጣም ኮመን ነው ወንጀል የሆነ ነገር ላይ የሚፈጽሙ አሉ ወይ አሳቢዎቻቸውን ይጎዳሉ እንደዛ ስለዚህ ይሄ ሁሉ እርምጃዎች በጣም አሁን እየተወሰዱ ያሉት እንዳሳየኋችሁ ፕሮግረሽን ነው እነዚህ ህገወጥ ከመሆኗ በፊት አንድትል ብዙ ነገሮች አጋጥመዋት ነው እንግዲህ በህገወጥ መንገድ የወጣችው ጽዮንስ ምን አይነት ጆርኒ ያላት ብለን እንግዲህ ከዚህ ባሰ እንደሚሆነው ብለን ልንገምት እንችላለን ህገወጥ ስለሆነ የሄደችው በሚገርም ሁኔታ ግን አትሊስት የኔ ጥናት የሚያሳየው ጽዮን የምትሄድበት ጆርኒ የሚለየው አንድ ቦታ ነው ጽዮን በኤጀንሲ ስላልወጣች ቴክኒካሊ በህገወጥ መንገድ ስለወጣች ኤጀንሲ ጋር የመደወል እድል ላይኖራት ይችላል የሆነ ሌበር ብሮከር ነው ያስወጣት ስለዚህ እሱ ግን እሱ ቢሆንም እንደማይረዳት አሳይተናል ቅድም ስለዚህ ያላት ጆርኒ በጣም ተመሳሳይ እሷም መዳረሻ ሀገር ላይ ህገወጥ ትሆናለች የምትወስደውም እርምጃ በጣም ብዙ ጊዜ ተመሳሳይ ነው ይሄ ህጋዊ ህገወጥ የሚባለውን ነገር በደንብ መረዳት ያለብን መንግስት ህገወጥ ስለሆኑ ነው ይሄ የሚደርስባቸው ስለዚህ አንደኛ ህገወጥ እንዴት ሆኑ ሁለተኛ ደግሞ ህገወጥ ሳይሆኑ በህጋዊ መንገድ ሄዱትስ ምን የተለየ አድቫንቴጅ አገኙ የሚለውን ማየት አለብን እና መልሼ የሆነ ይሄ ኢንተርቪው ካረኳቸው 2015 ላይ ሴቶች የወሰድኩት ኮቴሽን ነው እንድታዩት ጽድ ብዬ ያስቀመጥኩት ዋናው ኤምባሲው ጋር አትሄዱ ሞይ ስላቸው እኔ ኤምባሲው ይህን ስላቸው የሚመልሱ መልስ ነው እና በቃ አንደኛዋ ቀለም ስማ ተቀይሯል ግን ቀለም ያለችኝ አሁን ምንድን ነው አንድ ፊሊፒኖ የሆነ ነገር ቢገጥም ፊሊፒኖ ቢሮ ሊዘጋ ሁሉ ይችላል በቃ ፊሊፒኖች ላይ መጡ ይችላሉ ማለት ከተገደለች ወይ የሆነ መጥፎ ነገር ከደረሰባት ግን ኢትዮጵያውያን አስቡ ቢሞቱ ወይ መቶዎች ቢሞቱ አለችኝ እንደውም በቃ ደስ የሚላቸው ሁሉ ይመስለኛል እንደዚህ ነው እንግዲህ አለችኝ ፖፕሌሽን ማኔጅመንት ሁሉ ሊሆን ይችላል ያው እንትናችን ስለበዛ ምናምን እና በዚህ መልኩ ነው ኤክስፒሪየንስ የሚያደርጉት ኤምባሲዎቻቸውን ይሄ የዩኤ ኤክስፒሪየንስ ነው ግን ሼርድ ነው እና እንግዲህ ይሄ የፊሊፒኖን ኤግዛምፕል ካነሳን አይቀር ባንቺ በኋላም ሜቢ ሌባኖን ላይ ያለውን ሼር ታደርገዋለች ግን ብዙ ጥናቶች ላይ የምታገኙት የፊሊፒኖ ኤምባሲ ከአገር ቤት ጀምሮ ስደትን ማኔጅ የሚያደርጉበት ሁኔታ እንደ ቤስት ስታንዳርድ ወይም በዓለም ላይ አገሮች መከተል አለባቸው ተብሎ የሚባል ነው በብዙ መልኩ ጉድለት የለውም ማለት አይደለም ግን አንደኛው ከፊሎዞፊያቸው ቅድም ጀግኒት እያልን ነበር እና ቤዚክሊ እንደ ሞደርን ደ ሂሮ ነው የሚሏቸው በራሳቸው ቋንቋ ባጎንግ ባያኒ የሚለው አሁን ተበጎምኩት ግን የዘመኑ ጀግና ብለው ነው እንትን የሚሏቸው እና ከሀገር ቤት ከመውጣታቸው በፊት ራሱ የሚሰጣቸው በጣም ብዙ ፕሪቪሌጆች አሉ አም ናት ሴይንግ ራይታቸው ፕሮቴክቲቭ ይሆናል ማለት ሳይሆን ወይም ደግሞ ኤርፖርት ላይ አይንቋሸሹም አይገፉ ማለት ሳይሆን ከሌሎች የተለየ ፕሪቪሌጅ ይሰጣቸዋል ለቤተሰቦቻቸው ትራቭል ለማድረግ ከፈለጉ እነሱ ሊጎበኙ you can find this information online ገብታችሁ perks አላቸው ማለት ነው እንደ ጀግና የኢኮኖሚ ኢንጂን በተለይ ስለ ስለማይዋቸው ኤርፖርት ላይ የራሳቸው ሌን አላቸው የራሳቸው ቲኬቲንግ ሌን ከዛ ደግሞ እነ አቡዳቢ ሌሎች ሀገሮች ላይ ደግሞ ኤምባሲያቸው ብቻ ፕሮቴክት ማድረግ እና ለነሱ መብት መከባከብ ደሞዝ መከፈሉ ማበጋገት ብቻ ሳይሆን የአገሪቷ የፊሊፒን የሌበር ወይም ደግሞ ሚኒስትሪ ኦፍ ሌበር አቸውን ብለው የነሱ በየአገሩ የራሱን ኦፊስ ከፍቷል ኤምባሲ ብቻ አይደለም ከኤምባሲ በተጨማሪ ስለዚህ አሁን እዚህ ጋር ፊሊፒን ኦቨርሲስ ሌበር ኦፊስ የሚባለው እነዚህ በቃ ሌበር ላይ የሚመለከቱን ነገሮች ሁሉ ለመስራት በጣም ብዙ ረቂቅ ሰርቪሶች አዘጋጅቶ የሚሰጥ ነው ስለዚህ በዚህ ፊሊፒኖ እና ኢትዮጵያዊ አንድ ቤት ቢቀጠር እኔም እዚህ ላይ ጥናቶች ላይ ያሉ ሰዎች የነገሩኝ ነው አንዲት ኢትዮጵያዊ እና አንዲት ፊሊፒኖ የቀጠረች አሰሪ ፊሊፒኖዋን ትሪት የምታረጋት የምትከፍላት የምትሰጣት ፍቃድ ከኢትዮጵያዋ ጋር ሊገናኝ አይችልም ምክንያቱም የፊሊፒኖ ኤምባሲ ደሞዟ ካልተከፈላት ይደውልላታል የኢትዮጵያ ኤምባሲ ግን ተገድላ ብትወድቅ ምንም ላይ መስር ይችላል እና ይሄ ነገር በጣም ትልቅ ሮል ነው መሀል ላይ መምላት የሚችለው የኢትዮጵያ መንግስት እና እስካሁን ፌል ያደረገው የሚለው እና መጨረሻ ለመደምደም ያክል ለምን ይሄ ሆነ የሚለው ተመልሰን
ለማየት ቅድም የነገርኳችሁ ዶክመንት አለ የፎሪን አፌርስ ስትራቴጂያችን 2002 ላይ መጀመሪያ ናሽናል ዩ ኖ embarrassment yemilo ngizenga lemanberi beyak you know it says as a result of the desperate circumstances the dream of many of our youth has become living in exile by immigrating to Europe or America many who failed to make it to these countries have resorted even illegally to cross to the Middle East to work as maid servants it says and then it follows a situation which they consider to be an opportunity in quotes kaza it says it's difficult to understand what patriotism means to persons who see their compatriots gratefully toil abroad as domestic workers and yet who dwell on the past glories of their country so yequchet document no ehon he debate yasfelgal we can talk about it gen at least 2002 yallo documentachin opportunity in bekote yasqemata opportunity bulo selamayasbona and the embarrassment tilik enebben sewoch izi lay honen yemil naw ye filipino ndemo ndalkwacho ደሃ ከሆነች ደሃ ነው አገባቸው relatively ከኛ ቢሻለ ግን የሆነ እድል አለ እንዴት ነው ያንን እድል ሲወጡ ሳይሞቱ ሳይገደሉ መታቸው በተቻለ መልኩ ተጠብቆ ፈሰለቴት ምናረጋው ማገዝ ምን ይችላል እንዴት ነው የሚል attitude ነው so እኛ ጋር ለዛ ነው እነሱ ሰዎች እነባንቺ ያነሷቸውን ችግሮች እንደ የጀግኒት ችግር ጀግኒት ብለን ስለማናያቸው ወይ ደሞ ለኢትዮጵያ contribute ያደርጉ ነው ብለን ስለማናስበው ነው ያልተነገበላቸው ብለን ምን ከማከው ስለዚህ ቅድም ያነሳናቸውንም ነምበሮች አናነሳቸው you know recognize አናረጋው ምን ያክሉ ከነሱ እንትን ይያለ እንደሆነ መጨረሻው እዚ ላይ ለደምድመው ነው ወደፊት የሚለውን maybe መደምደም ያለ እናነሳው አለን ሲሆን